ታላቅ የምስራች! በጉጉት ስንናፍቀውና ስንጠብቀው የነበረው የደስታችን ቀን እነሆ እንደ እግዚአብሔር ቅዱስ ፈቃድ ይኸው ደረሰ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዘላለም ስሜ በዚያ ያድር ዘንድ የሰራኸውን ቤት ቀድሻለሁ። አንደኛ ነገሥት ምዕራፍ 9 ቁጥር 3። እንደ እግዚአብሔር ፈቃድ በሊቃውንቱ ጸሎት፣ በካህናቱ የልማት አርበኝነት፣ በምዕመናኑ በጎ አድራጊነት ይኸው በእግዚአብሔር ፈቃድ በእግዚአብሔር ቸርነት ጥቅምት 13 ቀን ታቦተ ሕጉ ወደዚህ ቅዱስ ስፍራ ይገባል። ከብርሃን በሚልቅ ፍጥነት በአምስት ዓመታት ጊዜ የተሰራው የሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አዲስ ሕንፃ ቤተ መቅደስ ተጠናቆ እነሆ የፊታችን ጥቅምት 13 እና 14 2015 ዓመተ ምሕረት ቅዳሴ ቤቱ በታላቅ ድምቀት ይከበራል። የሰሚቷ ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን በገንዘባችሁ በሐሳባችሁና በጉልበታችሁ ርብርብ በማይታመን ፍጥነት በአምስት ዓመት የሥራ ክንውን ውስጥ ተጠናቆ የፊታችን ጥቅምት 13 ቀን ከቀኑ 8 ሰዓት ጀምሮ ብፁዓን አበው ሊቃነ ጳጳሳት ተገኝተው ይባርኩታል። እናታለኝ የምታብስልባ አያታለው ስወጣ ስገባ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አንዷ መጠጊያና በዚህ ቅዱስ ስፍራ መጣችሁ የበረከቱ ተካፋይ እንድትሆኑ አባታዊ መልእክቴን አስተላልፋለሁ። እንዲሁም በማግስቱ በዕለተ አቡነ አረጋዊ ጥቅምት 14 ቀን 2015 ዓመተ ምሕረት ቅዳሴ ቤቱ የሚከብርበት ልዩ መንፈሳዊ ጉባኤ ተዘጋጅቷል። የሰሚት ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን መጣችሁ ይህንን በዓል እንድታከብሩ ጥሪያችን እናስተላልፋለን። ይህንንም ምክንያት በማድረግ ብፁዓን አበው ሊቃነ ጳጳሳት፣ ዘማሪያና ዘማሪያት እንዲሁም ጥሪ የተደረገላቸው እንግዶችና እግዚአብሔር የፈቀደላቸው ምዕመናን በተገኙበት ቅዳሴ ቤቷ ትከብራለች። በዕለቱ ከዋዜማው ጀምሮ እስከ በዓሉ ፍጻሜ ድረስ የሚከናወኑትን መንፈሳዊ አገልግሎቶች የሁልጊዜ ምርጫው በሆነው በንቁ መንፈሳዊ ሚዲያ ለማስተላለፍ የዩቲዩብ ቻናላችን ዝግጅቱን ያጠናቀቀ ሲሆን በተለይም በአካል መገኘት ለማትችሉና ከሀገር ውጭ በተለያየ ክፍል ዓለማት ለምትገኙ የተዋህዶ ልጆች በሙሉ ባሉበት ሆነው በንቁ መንፈሳዊ የዩቲዩብ ቻናል በቀጥታ ስርጭት የሚተላለፈውን የእናታችን የቅድስት ኪዳነ ምሕረት አዲስ ሕንፃ ቤተ መቅደስ ምረቃ በዓል እንዲከታተሉ ሲል የደብሩ ሰበካ ጉባኤ አስተዳደር የተወደደ ጥሪውን ያስተላልፋል። ተመቃኞ ቤተ ክርስቲያኑ ወደ አዲስ እናንተ በገንዘባችሁ በጉልበታችሁ በእውቀታችሁ ወደ አሰራችሁት ወደ አሳነጻችሁት ቤተ መቅደስ ስለሚገባ መጣችሁ የበዓሉ ተሳታፊ እንድትሆኑ ጥሪያችንን እናስተላልፋለን። በአዲስ አበባና በዙሪያ የምትገኙ ምዕመናንና ምዕመናት በቦታው በመገኘት የበረከቱ ተካፋይ እንድትሆኑ ጥሪያችንን እያስተላለፍን በመላው ዓለም የምትገኙ ኦርቶዶክሳውያን ደግሞ በንቁ ሚዲያና ሌሎች ሚዲያዎቻቸውን ለመንፈሳዊ አገልግሎት ባዋሉ ማህበራዊ ሚዲያዎች በቀጥታ ስርጭት የሚተላለፍ ሲሆን ይህንኑ መንፈሳዊ ዝግጅት እየተከታተላችሁ የበረከቱ ተካፋይ እንድትሆኑ መንፈሳዊ ጥሪዋን ታስተላልፋለች ቅድስት ቤተ ክርስቲያን። ጥቅምት 13 እና 14 2015 ዓመተ ምሕረት በሰሚት ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አይቀርም። ማርያምን ጥቅምት 14 ቀን 2015 ዓመተ ምሕረት ሰሚት ሆተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን አይቀርም። ኖ የእናታችንን የቅድስት ኪዳነ ምሕረትን ቤተ ክርስቲያን በጋራ እናስመርቅ። ንቁ ሚዲያ ርቱ የቤተ ክርስቲያን ልሳን።
ይህ ንቁ ሚዲያ ነው። ማህበራችን በመላው ዓለም ቃለ እግዚአብሔር እንዲዳረስ እያደረገ ይገኛል። ኦርቶዶክሳውያን ሁሉ ባሉበት በበረከት ሥራ ተሳትፈው የድርሻቸውን እንዲወጡ በመላው ዓለም በተለያየ ቦታና ሁኔታ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ እግዚአብሔር የፈቀደላቸው ሁሉ ሌሎችን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል። የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። ላይክ እና ሼር በማድረግ መንፈሳዊ ግዴታውን ይወጡ። በሚጠፋው ዓለም የማይጠፋውን የሰማይ ቤትዎን ይስሩ። ንቁ የጸሎትና የንስሐ መርከብ።